ትላንት ካልቲዩብ ነው ትላንትና ዘሪቱ ከበደ የቀድሞ አዘፋኝ አሁን ዘማሪት ዘሪቱ ከበደ ያድናል ሚል ግሩም መዝሙር ለቃ ነበርና በትላንትናው ቪዲዮ ላይ እንደምታዩት ህንጻው ላይ ቪዲዮ የተቀረጸበት ህንጻ ላይ የዞረች ወንጌልን እየሰራች ነበርና እዛ ወንጌልን በመተሳራበት ወቅት ሲመስለኝ አብዛኛው መታናገራቸው ሰዎች ቪዲዮ ላይ እንዳሉ የሚያቋ አይመስለኝም ከጥቂቶቹ በስተቀርና አንዲት ዶክተር አሁን መጀመሪያ ለከሊፍት ሲወጡ ስታወራት የነበረችው ዶክተር ስሟ ማን ነው ቤቴል ደረጃ የተባለች ዶክተር ያለ ፈቃድ ቪዲዮ ላይ አስገብታኛለች ሰሞኑ ለግል ጉዳይ ቤድኩበት ዛሬፍት ውስጥ አንዲት ሴት አብራይ ነበረች ድንገት ኢየሱስ ያድናል ስትለኝ ቀና በያዩዋት ዘሪቱ ከበደ ነበረች እነትሽ ነው ኢየሱስ ያድናል የሚያድነው ግን በእውነትና በስራ ቃሉን በህይወት ሲኖሩት እንጂ በመላስ ብቻ ስሙ ስለጠሩት አይደለም አልኳት ከሊፍቱ ከወጣን በኋላ ጥቂት እርምጃዎች የተከተለችኝ እውነትሽ ነው የሚደንቅ ቃል አካፈልሽኝ አለችኝ ምክክራችን በዚሁ አብቅቶ ወደ ጉዳያችን አመራን ደግሜም አላገኘኋትም አሁን እንደተረዳሁት ዘሪቱ እኔንም ሆነ ሌሎችንም ስታናገረን በርቀት ሆኖ በድብቅ ቪዲዮ የሚቀርጹ ሰዎች አሰማርታ ኖሯል በኋላ የመዝሙር ክሊፖን ስሰሪ አንዳችን ፈቃድን ሳትጠይቀን በድብቅ የተቀረጹ ምስሎቻችንን በቅንብር የመዝሙሯ ማጀቢያ አድርጋ አስገብታችኋለች እኔ ኦርቶዶክስ ተዋህዶ እምነት ተከታይ ሲሆን በማይመለከተኝ እምነት የእርሷን አመለካከት እንደተቀበልኩ አስመስላ የክሊፕ ማጀቢያ ማድረጓ ሳያንስ በሚዲያ ላይ አውጥተዋለች በየቢሮና ሱፐር ማርኬት ውስጥ ሰዎች እንዲጠነቀቁ በካሜራ እይታ ውስጥ ነዎት ዩአር አንደር ሰርቪላንስ ካሜራ ተብሎ በሚለጠፍበት ዘመን በመንገድ ላይ ያገኙትን ሰው ምስላቸው እየተቀረጸ መሆኑና ለምን አገልግሎት እንደሚውል ሳያውቁ በድብቅ ቪዲዮ ይቀርጹ ለገበያ ማዋል ነው ብቻ ሳይሆን የግለሰብን መብት የሚጋፋው እንችል ነው ዘማሪዋ ፍጥነት ምስሌን ከክሊፖን እንድታወጣው እየጠየቅ ወደፊትም ተመሳሳይ ስህተት እንዳትፈጽም እመክራታለሁ ይህ ባይሆን ግን መብቴን በህግ ለመጠየቅ እገደዳለሁ ይላልና እንግዲህ አውጪልኝ ነው ዶክተር ቤቴል ደረጃ ትባላለች እዚህ ጋር እንግዲህ ከሳሽ ሳትቀር ዘሪቱን እንደ ዘማሪ ነው እና ሪኩ እነዚህ እያደረገች ያለችው ዘሪቱ አሪፍ ሙቭ ነው እዚህ ጋር ቪዲዮ ላይ ካያችሁት ወዲት አካባቢ መሰላችሁ ደረጃ ላይ አንድ ዴሊቨሪ ልጅ አው እዚህ ጋር ያው ዴሊቨሪ ሊስት አንድ እንደምታያት አልፏት ነው እና ሜዳውን ይህ ልጅ እየተቀረጸ እንደሆነ የሚያውቅ አይመስለኝም እና ኖርማል ሲታሰብ ያው ፖዘቲቭ ነገር ነው ብዙ ኔጌቲቭ ነገር የለውም እና ሰው ዝም ብሎ እንደዚህ አይደለም ወንጌል እየሰበከ 10 ብር እየሰጠን ቪዲዮ የሚቀርጽበት ጊዜ ላይ ነን እና ዩቲዩብ ላይ ያው እዚህ ጋር እንደማይቀበሉ ነው እያየን ያለነው ያቺም ዶክተሯም ያው ስቃን ሄደችው እንጂ ጌታን ስለመቀበሏ ምናምን የሚያሳይ ነገር የለምና ፖዚቲቭ ነገር ነው ግን ያው አንፈልገም ካሉ ደግሞ አብታቸው ነው ቪዲዮ ላይ ያለውን እንትን ማማስወጣት ይችላልውና እንግዲህ ዘሪቱ እንደዚህ ገና በነጋታው አንድ ቀን ሳይሞላው ይሄ ቪዲዮ 12 ሰዓት ምናምን ቢሆነው ነው ይሄ ቪዲዮ ከተለቀቀ ከስመጡባታልና እስቲ ምን እንደምትል እናያለን።